ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው ታርጌት ፎር ሊንክ የሚባለውን ሐሳብ ይሆናል። ይህ ነገር የሚያገለግለን ያው ከዚህ በፊት ሊንክ የሚባለውን ቱቶሪያል አይተናልና በእሱ ላይ ተንተርሶ ነው ይሄ ነገር የሚሰራውና ምንድነው ሐሳቡ? ሜቢ ኢንተርኔት ስትጠቀሙ በተለይ በኮምፒውተር አስተውላችሁ ከሆነ ሊንኮች ሲያጋጥሟችሁ አንዳንዶቹ ሊንኮች ስትነኳቸው እዛው ላይ ያለውን ዌብ ፔጅ ሪፕሌስ አድርገው የሚከፈቱ አሉ። አንዳንዶቹ ደግሞ በአዲስ ታብ ከላይ ለብቻቸው ተገንጥለው የሚከፈቱ አሉና ያንን ነገር መወሰን የሚያስችለን ነው እና ብቻውን የሚቆም ነገር አይደለም። ሊንኮች ያስፈልጋሉ። ሊንኮችን ነው እንደዛ ሞዲፋይ የሚያደርገው እና እሱንም ምን ይሆናል ማለት ነው። እንደተለመደው ፔጅ ስትራክቸሪን አዘጋጅቻለሁ። ታርጌት ፎር ሊንክ የምትል HTML ፋይል አለችኝ። እሷን እንክፈታትና በቀጥታ ምን እንደሚፈጠር ማለት ነው። ይሄንን ክሎዝ ልበል፣ ሲችን ኤክስ ልበላት። በጣም ጥሩ። ሰው ከዚህ በፊት እንዳየነው ለሊንኮች አንከር እሷን እናስገባ፣ ከዛ መልሰን እንዘጋለን። እዚህ ጋር የት መሄድ እንደምንፈልግ መጠቆም አለብን አይደል? ሃይፐር ሪፈረንስ እንላለን። እኩል ይሆናል አንደር ኮቴሽን እናደርግና የት እንሂድ? እዛው ለሊንክ እንዳየነው ምንድነው ፕሪፎርማትድ ቴክስት ላይ ነበር አይደል? ይሄን ነው እሱ ላይ እንሂድ እስቲ ይሄኛውንም። ስለዚህ ፕሪፎርማትድ ቴክስት .html እንበለው። እዚህ ጋር ደግሞ ያው ምን የሚል ቴክስት ይታይ የሚለው ነው አይደል የምንጽፍበት። ክሊክ ሂር ልበለው። ለአሁን ይበቃናል። ክሊክ ሂር። ይሄንን ሴቭ እናድርገውና HTML-አችንን እንክፈት፣ ሪፍሬሽ እናድርገው። መታልናለች። እስቲ ክሊክ እናድርጋት። ኦኬ ሰርቷል። እስካሁን ያየነው ሐሳብ ያው ከዚህ በፊት በነበረው ላይ ያያችሁት ነው፣ ሊንክ እንዴት እንደሚሰራ ማለት ነው። አሁን ይሄ ታርጌት የሚባለው ነገር ምንድነው የሚያደርገው? አሁን ይሄንን ክሊክ ሳደርገው እንዳያችሁት እዚሁ ላይ ነው ሪፕሌስ አድርጎ የከፈተው። ግን አንዳንድ ሊንኮች ደግሞ አሉ ክሊክ ስታደርጓቸው እዚህ ጋር በአዲስ ታብ የሚከፈቱና ያንን ነገር የምንወስንበት ነው ይሄ ታርጌት የሚባለው ነገር። እሱን ለማድረግ ምንድነው የምናደርገው? እዚሁ ስታርት ታብ ላይ እንመጣና ታርጌት የሚል ነገር እንጽፋለን። ታርጌት እኩል ነው እናደርጋለን፣ ኮቴሽን እናደርጋለን። ከዛ ይሄ ታርጌቱ ስንት ነው? አራት አይነት ነው ያለው። ሰልፍ የሚባል አለ፣ ብላንክ፣ ፓረንት እና ቶፕ የሚባሉ። ለአሁን የምናያቸው ሁለቱም ብቻ ነው፣ ብላንክ እና ሰልፍ የሚባሉ። ቀሪዎቹን አይፍሬም የሚባል ኮንሴፕት አለ፣ እዛ ላይ እናያቸዋለን። ስለዚህ ይሄ ዲፎልቱ ወይንም ክሊክ ስናደርገው እራሱ ላይ መክፈቱ ሰልፍ ይባላል። ሰልፍ የሚባለው የታርጌት አይነት ነው። እሱን አሁን እዚህ ጋር ብጽፈው ምንም ለውጥ አያመጣም ማለት ነው። እዚህ ጋር ግን ጽፌ ላሳያችሁ። አሁን ታርጌቶች ሲጻፉ መጀመሪያ አንደርስኮር ይደረጋል። ከዛ ነው ሰልፍ ተብሎ የሚጻፈው። አንደርስኮር የሚባለው ነገር እንዳትረሱ። ይሄንን ሪፍሬሽ አድርገን ክሊክ ብናደርገው ያው ራሱን ነው ሪፕሌስ አድርገው የሚከፍተው። ይችን ግን ብላንክ ብላት፣ ይችን ብላንክ ብዬ ሴቭ አድርጌ ሪፍሬሽ ባረግ እዚች ጋር እና ክሊክ ባረጋት አሁን ምንድነው የሚሆነው? በአዲስ ታብ ነው የሚከፍተው ማለት ነው። በቃ ይሄ ነው ሐሳቡ። እና ቀሪዎቹ ያልኳችሁን ወደፊት እናያቸዋለን። ለአሁን ይሄንን ይመስላል። ስለተከታተላችሁኝ በጣም ነው የማመሰግነው።